ሰላም ሰላም፣ ውድ ተማሪዎች እንዴት ናችሁ? ሰላም ናችሁ አይደል? ሰላማችሁን ያብዛልኝ። እኔ እንግዲህ ያለው ዛሬ እንግዲህ የማሳያችሁ የአስረኛ ክፍል ማቴማቲክስ ይሆናል። ያው በቻልነው መጠን ከዩኒቷን ጀምረን ሁሉንም ፖርሽን ለማስተማር ሞክራለሁ። እንግዲህ ዛሬ የሚጀምረው ከዩኒቷን ነው። ፖሊኖሚያል ፋንክሽን ይላል። ዩኒት ዋን ፖሊኖሚያል ፋንክሽን ፖሊኖሚያል ፋንክሽን አለ። ከዚህ ከፖሊኖሚያል ፋንክሽን ውስጥ የምናያቸው አራት ዋና ዋና ነጥቦች ይኖራሉ። የመጀመሪያው ነጥብ የሚሆነው ኢንትሮዳክሽን ቱ ፖሊኖሚያል ፋንክሽን ይሆናል። ኢንትሮዳክሽን ፓርቱ እናያለን። ሁለተኛው ፓርት የሚሆነው ቴርምስ ኦፍ ፖሊኖሚያል ነው። ቴርምስ ኦፍ ፖሊኖሚያል ምን ምን የሚባሉ ቴርሞች አሉ፣ እነዛን ቴርሞች በደንብ እናያለን። ዜሮስ ኦፍ ፖሊኖሚያል ፋንክሽን አለ። ዜሮስ ኦፍ ፖሊኖሚያል ፋንክሽን ኤንድ ዘ ላስት ዋን ዛት ግራፍ ኦፍ ፖሊኖሚያል ፋንክሽን ግራፍስ ኦፍ ፖሊኖሚያል ፋንክሽን ኦኬ። በዚህ ኮንተንት ወይም በዚህኛው ዩኒት ውስጥ የሚካተቱ አራት ዋና ዋና ነጥቦች አሉ። የመጀመሪያው ፓርት ኢንትሮዳክሽን ፓርት ነው። ሁለተኛው ቴርምስ ኦፍ ፖሊኖሚያል ፋንክሽን ነው። ሶስተኛው ዜሮስ ኦፍ ፖሊኖሚያል ፋንክሽን ነው። ኤንድ ዘ ላስት ዋን ዛት ግራፍስ ኦፍ ፖሊኖሚያል ፋንክሽን ነው። ከዛ የተለያዩ ኤግዛምፕሎችን አይተን እንጨርሳለን ይህን ዩኒት ማለት ነው። ዛሬ ከእነዚህ ውስጥ የምናየው ፖርሽን የሚሆን ይቺ የመጀመሪያ ፓርት ኢንትሮዳክሽን ፓርት ትሆናለች። ሌሎችን በቀጣይ ክላሶች እናያለን። ይህን የመጀመሪያው ኢንትሮዳክሽን ነው። ኢንትሮዳክሽን ፓርት ስለ ፖሊኖሚያል ፋንክሽን ኢንትሮዲውስ እናደርግ። ፖሊኖሚያል ፋንክሽን ማለት ኢዝ ኤ ፋንክሽን ሪትን ኢን ዘ ፎርም ኦፍ ኤን ኤክስ ዘ ፓወር ኦፍ ኤን ፕላስ ኤን ማይነስ ዋን ኤክስ ዘ ፓወር ኦፍ ኤን ማይነስ ዋን ፕላስ ኤ ዋን ኤክስ ፕላስ ኤ ኖት ነው። በዚህ ፎርም ነው የሚጻፍ። ዌር ኤ ኤን ኢዝ ዲፈረንት ፍሮም ዜሮ ኤንድ ኤን ኢዝ ፖዘቲቭ ኢንቲጀርስ ኢንክሉዲንግ ዜሮ ዜሮ ዋን ቱ ስሪ አፕ ቱ ኢንፊኒቲ። እነዚህም ፎርሞች ማሟላት አለበት። ኢዝ ኮልድ ኦኬ ፖሊኖሚያል ፋንክሽን ፖሊኖሚያል ፋንክሽን ኢን ቫሪያብል ኦፍ ኤክስ ዊዝ ዲግሪ ኤን ኦኬ። የዚህ ዲፊኒሽን ይህን ይመስላል። አንድ ፋንክሽን ፖሊኖሚያል ፋንክሽን የምንለው በዚህ ፎርም ተጽፎ እነዚህን ሁለቱም ፎርሞች ማሟላት አለበት። የመጀመሪያው ቺ ፓወሯ ዜሮ አብቱ ፖዘቲቭ ኢንፊኒቲ፣ ኔጌቲቭ ናምበሮችን መያዝ የለበትም፣ ፍራክሽን መሆን የለበትም። ኢንቲጀር ፖዘቲቭ ኢንቲጀር ኢንክሉዲንግ ዜሮ መሆን አለበት ፓወሩ። ሁለተኛው ነገር ደግሞ ኤን ዲፈረንት ፍሮም ዜሮ ከሆነ ይህ ፖሊኖሚያል ፋንክሽን ዊዝ ቫሪያብል ኤክስ ዊዝ ዲግሪ ኦፍ ኤን ይባላል ማለት ነው። ነገር ግን ኦኬ የኤን ዋጋ ዜሮ መሆን ይችላል። የኤን ዋጋ ዜሮ ሆነ ማለት ግን ይህ ፖሊኖሚያል ፋንክሽን አይደለም ማለት አንችልም። ፖሊኖሚያል ፋንክሽን ነው፣ ነገር ግን ፖሊኖሚያል ፋንክሽን ዊዝ ዲግሪ ኦፍ ኤን አይደለም። ዲግሪ ለስ ነው የሚሆን፣ ዲግሪ የለውም። ኤግዛምፕል እኒ ኤግዛምፕል ኦፍ ፖሊኖሚያል ፋንክሽን። የመጀመሪያው ኤግዛምፕል ለምሳሌ ቱ ኤክስን ብንወስድ ቺ አንድ ፖሊኖሚያል ፋንክሽን ነች። ሌላ ደግሞ ፋይቭ ኤክስ ስኩዌር ፕላስ ስሪ ኤክስ ፕላስ ፋይቭ ይህንንም በምናይበት ጊዜ ፖሊኖሚያል ፋንክሽን ነው። በሌላ ደግሞ ፋይፍን እነዚህን ቁጥሮች በምናይበት ጊዜ ኮንስታንት ናምበሮችን ፖሊኖሚያል ፋንክሽን ነው። ዜን አንዳንድ ህጎችን እናያለን። የመጀመሪያው ከዚህ ከላይኛው ዲፊኒሽን ውስጥ ኤ ኤን ኤክስ ዘ ፓወር ኦፍ ኤን ኤን ችኛይቱ ምን ትባላለች? ሊዲንግ ተርም ትባላለች። ሊዲንግ ተርም ኦኬ። ሁለተኛ
ኤኤን ምን ትባላለች? ከዚህ ውስጥ ኤን ኤክዘ ፓወር ኦፍ ኤን ወይም ትልቅ ፓወር ካለው ውስጥ የእሱ ትልቅ ፓወር ኮፊሽንት ትልቅ ፓወር ያለውን ኤን ነው። እዚህ ጋር ኤን ማይነሷን አንድ ፓወር ያንሳል። ወደዚህም በምንሄድበት ጊዜ ፓወራቸው እያነሰ ነው የሚሄድ። ዚም ትልቅ ፓወር ያለውን የምትመሯዋ ቁጥር ምን ትባላለች? ይቺ ኤኤን የምትባለዋ የላይኛው ሊዲንግ ተርም ነው። ይቺ ሊዲንግ ኮፊሽንት ትባላለች። ሊዲንግ ኮፊሽንት ኤንድ ኤኖት የምትባሏ ደግሞ ኤኖት የምትባሏ ደግሞ ኮንስታንት ተርም ትባላለች ማለት ነው። ኮንስታንት ተርም እነዚህ መያዝ አለባችሁ። ኤን ኤክዘ ፓወር ኦፍ ኤን ፕላስ ኤን ማይነስ ዋን ኤክዘ ፓወር ኦፍ ኤን ማይነስ ዋን ፕላስ ኤ ዋን ኤክስ ፕላስ ኤኖት ነው የሚል። ከዚህ ውስጥ ሊዲንግ ተርሙ ማን ነው ከተባላችሁ ትልቅ ፓወር ያለው ነው። ትልቅ ፓወር ያለው ኤን ኤክዘ ፓወር ኦፍ ኤን ነው። ኦኬ ሊዲንግ ተርም ይባላል። ሊዲንግ ኮፊሽንቱ ማን ነው ከተባላችሁ ደግሞ ሊዲንግ ተርሙን ከሊዲንግ ተርሙ በፊት ያለው ኮፊሽንት ሊዲንግ ኮፊሽንት ይባላል። ኤኤን አሁን እዚህ ጋር ኤን ኤክስ ዘ ፓወር ኦፍ ኤን ከሚለው በፊት ያለችው ይቺ ነች፣ ኤኤን ነች፣ ኮንስታንት ናምበሯ። ዜን ኤኤን ኢዝ ሊዲንግ ኮፊሽንት ትባላለች። ኮንስታንት ተርም የምንለው ደግሞ የኤክስ ቫሪያብል የሌለበት፣ ኤክስ ቫሪያብል ከሌለበት ያው ኮንስታንት ተርም ይባላል። ለምሳሌ እዚህ ጋር ኤኖት ነች፣ ኤኖት ኤክስ የሌላት ኮንስታንት ተርም ትባላለች ማለት ነው። እስኪ እነዚህን በኤግዛምፕል በደንብ እንያቸው። ኦኬ ኤግዛምፕል ኤግዛምፕልስ ለምሳሌ ኤፍ ኦፍ ኤክስ ኢኳልስ ቱ ኤክስ ስኩዌር ፕላስ ስሪ ኤክስ ፕላስ ፋይቭ ቢሆን ከዚህ ውስጥ ይህ ፖሊኖሚያል ፋንክሽን ነው። ሊዲንግ ኮፊሽንት ኤንድ ኮንስታንት ተርሙ ነው ጡት ይባሉ ኮንስታንት ተርም እነዚህ ነው ጡት ይባሉ። እንዳልኳችሁ መጀመሪያ ሊዲንግ ኮፊሽንት የሚባለው ምንድን ነው? ኦኬ እዚህ ጋር ጽፌላችኋለሁ። ሊዲንግ ኮፊሽንት የሚባለው ከትልቅ ፓወር ማለት ከፖሊኖሚያል ፋንክሽን ውስጥ ትልቅ ፓወር ያለው ተርም ሊዲንግ ተርም ይባላል። ለምሳሌ እዚች ጋር ኤን ኤክስ ዘ ፓወር ኦፍ ኤንን ያደረግናት ትልቅ ፓወር ለምሳሌ እዚች ጋር ኤን ኤክስ ዘ ፓወር ኦፍ ኤን ትልቅ ከነዚህ ከተዘረዘሩት ፖሊኖሚያል ፋንክሽን ውስጥ ወይም ደግሞ ከዚህኛው ፎርሙላ ውስጥ ስናይ ኤን ኤክስ ዘ ፓወር ኦፍ ኤን ትልቅ ፓወር ነው ያለው። ስለዚህ ሊዲንግ ተርም ያደረግነው በቀደም ይሄኛው ነው ማለት ነው። ስለዚህ ከነዚህም ውስጥ በዛኛው ምሳሌ መሰረት ትልቅ ፓወር ያለውን ትፈልጋላችሁ። ለምሳሌ እዚች ጋር ኤክስ አለች ቫሪያብል፣ እዚች ጋር ማለች፣ እዚህ ጋር የለም። ከነዚህ ከኤክስ ቫሪያብል ውስጥ ትልቅ ፓወር ያለው ይሄኛው ነው። እዚህ ጋር ሁለት አለች፣ እዚህ ጋር አንድ ነው ፓወሯ። ዜን ሊዲንግ ተርም የሚባለው ትልቅ ኤክስ ማለት ትልቅ ኤክስፖናንት ያለውን ተርም ይሆናል። ግን ከዚህ ላይ ቱ ኤክስ ስኩዌር ሊዲንግ ተርም ይሆናል ማለት ነው። ኤንድ ሊዲንግ ኮፊሽንት የሚባለው ደግሞ ከዚህ ከሊዲንግ ተርም ውስጥ ኮፊሽንቷ ወይም ኮንስታንት ናምበሯ ሊዲንግ ተርም ሁለት። ኤንድ ኮንስታንት ተርም የምንለው ደግሞ ኤክስ ቫሪያብል ያልያዘችዋ ቁጥር ነች፣ አምስት ይሆናል ማለት ነው። በዚህ መልኩ ትሰሩታላችሁ። ኤንድ ሁለተኛ ኤግዛምፕል እስኪ ኤግዛምፕል ቱ ኤፍ ኦፍ ኤክስ እዚ ኳልስ ቱ ቴን ኤክስ ዘ ፓወር ኦፍ ስሪ ፕላስ ፋይቭ ኤክስ ፕላስ ፋይቭ ኤክስ ስኩዌር ፕላስ ሲክስ ኤክስ ፕላስ ሰቨን። ይህን ብናይ የዚህን ሊዲንግ ተርም ሊዲንግ ተርሙ ያው ቅድም እንደነገርኳችሁ ትልቅ ፓወር ያለው እናም ተወስዱት 10 ኤክስ ዘ ፓወር ኦፍ 3 ነው። ሊዲንግ ኮፊሽንቱ ከሊዲንግ ተርም ውስጥ የምትመራው ቁጥር ነች፣ 10 ነች። ኤንድ ኮንስታንት ተርም ደግሞ 7 ይሆናል ማለት ነው። ኦኬ ኤንቢ ወይም ሪሜምበር አንደኛ ኮንስታንት ተርምስ ሃዝ 0 ዲግሪ። ኦኬ ኮንስታንት ተርሞች 0 ዲግሪ ያላቸው እቺ የመጀመሪያ ነች። ሁለተኛዋ ደግሞ 0 ኢዝ ዘ ኦንሊ ፖሊኖሚያል ፋንክሽን ኖሚያል ፋንክሽን ዛት ሃዝ ኖ ዲግሪ። ኦኬ ኮንስታንት ተርሞችን በምናይበት ጊዜ 0 ዲግሪ ነው ያላቸው። ለምሳሌ የዚህን ኤግዛምፕል ላሳያችሁ። ኤግዛምፕል
ኤፍ ኦፍ ኤክስ እዚ ኳልስ ቱ ሰቨን ቢል የዚኛው ዲግሪ ዜሮ ነው። እንዴት ዜሮ አለን ካል ሰቨን ኤክስ ሲጻፍ በሌላ አጻጻፍ ሰቨን ኤክስ ዘ ፖወር ኦፍ ዜሮ ተብሎ ነው የሚጻፍ። ኤኒ ናምበር ዘ ፖወር ኦፍ ዜሮ ምንድን ነው? አንድ ነው። ይህ ማለት ሰባት ሲባዛ በአንድ እንደማለት ነው። ሰባት ይሆናል። ዚያን የእነዚህ ኮንስታንት ተርሞች ዲግሪያቸው ዜሮ ነው። ቫሪያብሉ ኤክስ ይሆናል። ኤፍ ኦፍ ኤክስ ብሎ ስለጀመረ ቫሪያብሉ ኤክስ ይሆናል። ኤክስ አድርገን ፓወሩ ዜሮ ይሆናል። ዚያን ኤኒ ፖሊኖሚያል ፋንክሽን ዛት ሀዝ ኮንስታንት ናምበር ኢዝ ዜሮ ዲግሪ ነው። ዜሮ ነው ዲግሪው። ኦኬ የሁለተኛው ኤግዛምፕል ደግሞ ዜሮ ኢዝ ኦንሊ ፖሊኖሚያል ፋንክሽን ዛት ሀዝ ኖ ዲግሪ ነው የሚል ዲግሪ የሌላት ብቸኛዋ ፖሊኖሚያል ፋንክሽን ዜሮ ነች። ይህ ማለት ዜሮ ዲግሪ የላትም ነው። ለምሳሌ ኤፍ ኦፍ ኤክስ እዚ ኳርስቱ ዜሮ ዲግሪ የላትም የተባለበት ምክንያት ላሳያችሁ። ኤፍ ኦፍ ኤክስ እዚ ኳርስቱ ዜሮ ኤክስ ፓወር ኦፍ ቴን ብላችሁ ብጽፎ ዜሮ ሲባዛ በኤክስ ፓወር ኦፍ ቴን ዜሮ ይሰጣል። ሁለተኛ ኤፍ ኦፍ ኤክስ ዜሮ ኤክስ ፓወር ኦፍ ሀያ ብታደረጉት ዜሮ ሲባዛ ኤኒ ናምበር አሁንም ዜሮ ነው። ኤፍ ኦፍ ኤክስ እዚ ኳርስቱ ዜሮ ኤክስ ዘ ፓወር ኦፍ ዜሮ ብታደረጉትም ዜሮ ነው። ኤፍ ኦፍ ኤክስ እዚ ኳርስቱ ዜሮ ኤክስ ዘ ፓወር ኦፍ ኤን በፈለጋችሁት ፓወር ብታደረጉ ዜሮ ነው ይመጣ። ለዚህ ነው ዲግሪ የላትም የተባለ። በየትኛውም ቁጥር ብትባዛ ራሱ ዜሮ ነው የምትሰጠን። ስለዚህ ዜሮ ኢዝ ኦንሊ ፖሊኖሚያል ፋንክሽን ዛት ሀዝ ኖ ዲግሪ የሚለው ሩል በዚህ ኤግዛምፕል መረዳት ትችላላችሁ ማለት ነው። ስለዚህ እነዚህ ሁለቱን ህጎች እንዳትረሱ። ኮንስታንት ናምበሮች ወይም ኮንስታንት ተርሞች ዲግሪያቸው ዜሮ ነው። ሁለተኛው ዜሮ ደግሞ ዲግሪ የሌላት ብቸኛው ፖሊኖሚያል ፋንክሽን ናች ማለት ነው። ኦኬ አሁን ወደ ቀጣዩ እንሂድ። ኦኬ ከዚህ ቀጥሎ የምንማረው ኦፕሬሽንስ ኦፍ ፖሊኖሚያል ፋንክሽን ነው። የፖሊኖሚያል ፋንክሽን ኦፕሬሽኖች እናያለን። የመጀመሪያው ኦፕሬሽን አዲሽን ነው። ሁለተኛው ሳብትራክሽን ነው። ሶስተኛው መልቲፕሊኬሽን ነው። አራተኛው ዲቪዥን። ኦኬ ከዚህ በፊት ግን አንድ መያዝ ያለባችሁ ነገር አንድ ፖሊኖሚያል ፋንክሽን ኦልዌይስ የፖሊኖሚያል ፋንክሽን ዶሜን ረስቻለሁ። ኦኬ ዶሜን ኦፍ ፖሊኖሚያል ፋንክሽን ኦል ሪል ናምበር ነው። ሁሌም ቢሆን ሪል ናምበር ነው የፖሊኖሚያል ፋንክሽን ዶሜን። እችን መርሳት የለባችሁም። ኦኬ አሁን ወደ አዲሽን እንሄዳለን። አዲሽን ኦፍ ፖሊኖሚያል ፋንክሽን ማለት ሁለት ፖሊኖሚያል ወይም ሁለት እና ከዛም በላይ የሆኑ ፖሊኖሚያል ፋንክሽኖችን በተመሳሳይ ተርሞችን አንድ ላይ ደምረን ማስቀመጥ ማለት ነው። ለምሳሌ ኤፍ ኦፍ ኤክስ እዚ ኳልስ ቱ ቱ ኤክስ ዘ ፓወር ኦፍ ስሪ ፕላስ ሰቨን ኤክስ ፕላስ ፋይቭ ቢልና ጂ ኦፍ ኤክስ እዚ ኳልስ ቱ ሰቨን ኤክስ ዘ ፓወር ኦፍ ቱ ፕላስ ቱ ኤክስ ፕላስ ሰቨን ቢል እነዚህን ኤፍ ኦፍ ኤክስ ፕላስ ጂ ኦፍ ኤክስን አስቀምጡ ብትባሉ ወይም ደግሞ ኤፍ ኦፍ ኦኬ ይህን አስቀምጡ ብትባሉ ኤፍ ኦፍ ኤክስ ፕላስ ጂ ኦፍ ኤክስን አስቀምጡ ብትባሉ ምን ታደርጋላችሁ? ቱ ኤክስ ዘ ፓወር ኦፍ ስሪ ከኤፍ ኦፍ ኤክስን እንዳለ ትጽፋላችሁ። ፕላስ ሰቨን ኤክስ ፕላስ ፋይቭ ከዛ ፕላስ ጂ ኦፍ ኤክስ ደግሞ ሰቨን ኤክስ ስኩዌር ፕላስ ቱ ኤክስ ፕላስ ሰቨን ነው። ፕላስ ሰቨን ኤክስ ስኩዌር ፕላስ ቱ ኤክስ ፕላስ ሰቨን ይሆናል ማለት ነው። ኦኬ አሁን እነዚህን ስደምሩ ኤክስ ፓወር ኦፍ 3 ከኤክስ ፓወር ኦፍ 3 ጋር ካለች ዋጋ ነው የምትደመር። ኤክስ ፓወር ኦፍ 2 ኤክስ ፓወር ኦፍ 2 ካለች ዋጋ ነው የምትደመር። ኤክስ ካለ ከኤክስ ጋር ነው የሚደመር። ኮንስታንት ናምበር ከኮንስታንት ናምበር ጋር ይደመራል። ላይክ ተርሞችን ወይም ተመሳሳይ ተርሞችን ነው አንድ ላይ የምትደምሯቸው። ከዛ አሁን እዚህ ጋር 2 ኤክስ ፓወር ኦፍ 3 አለ። እዚህ ከሁለተኛው ተርም ላይ 2 ኤክስ ፓወር ኦፍ 3 የለም። ዘን እንዳለን እንጽፋታለን። ኤፍ ኦፍ ኤክስ ፕላስ ጂ ኦፍ ኤክስ እዚ ኳልስ ቱ ቱ ኤክስ ፓወር ኦፍ ስሪ ሌላ አብሯት የሚደመር ቁጥር ስለሌለ እንዳለ ትቀመጣለች። ፕላስ ሰቨን ኤክስ አለ። ኦኬ ወደ ስኩዌሩ እንሂድ። ስኩዌሩን በምናይበት ጊዜ ሰቨን ኤክስ ስኩዌር አለ። ሌላ ስኩዌር ያለው ቁጥር የለም። ሰቨን ኤክስ ስኩዌር አሁንም እንዳለ ይቀመጣል። የሚደመር የለም። ሲደመር አሁን ሰቨን ኤክስ አለች። ሰቨን ኤክስ ከሰቨን ኤክስ ጋር የምትደመር እዚች ጋር አንድ ኤክስ አለች። ቱ ኤክስ ማለት ነች። ፕላስ ቱ ኤክስ ከዛ ኮንስታንት ተርሞች ፕላስ ሰቨን ፕላስ ፋይቭ ላይክ ተርሞችን ኮሌክት እናደርጋለን። አንድ ላይ እንሰበስባለን። ዩታው እነዚህ ተመሳሳይ ተርም ናቸው። እነዚህም ኮንስታንት ተርም፣ እነዚህ ዊዝ ዲግሪ ኦፍ ዋን ናቸው። እነዚህ ተመሳሳይ ስለሌላቸው ብቻቸውን ይቀመጣሉ ማለት ነው። ዜን ኤፍ ኦፍ ኤክስ ፕላስ ጂ ኦፍ ኤክስ
is equal to 2x the power of 3 plus 7x square plus ይቺ 7x ሲደመር 2x 9x ይመጣል plus 7 ሲደመር 5 12 ይሄን ሁለቱ ድምር ይሆናል ማለት ነው። አዲሽኑ በዚህ መሰረት ተሰራላችሁ ሌሎችንም ኤግዛምፕሎችን። ኦኬ የዚህ ዶሜን ኦልዌይስ ሪል ናምበር ነው። ለምን ቅድም እንዳልኳችሁ የፖሊኖሚያል ፋንክሽን ዶሜን ሪል ናምበር ነው ብያችኋለሁ። ኦኬ አሁን ቀጣይ ሰብትራክሽን ያለ ሰብትራክሽን አንዳንድ ኤግዛምፕል ነው ማሳያችሁ። ኦኬ ሰብትራክሽን ደግሞ በመናይበት ጊዜ ይሄኛውን ኤግዛምፕል ነው ያየው f(x) is equal to 2x to the power of 3 plus 7x plus 5 and g(x) is equal to g(x) is equal to okay 7x square plus 2x plus 7 ነው ማለት then find f(x) minus g(x) ቢላችሁ f(x) ይቀነስ g(x) እንፈልጉ ብትባሉ ምን ታደርጋላችሁ? መጀመሪያ f(x)ን ትጽፋላችሁ። f(x) ማለት 2x to the power of 3 plus 7x plus 5 ነው ማይነስ ትሩና ማይነስ ብላችሁ g(x)ን በብራኬት ውስጥ አስገቡላችሁ። g(x) ማለት 7x square plus 2x plus 7 ነው 7x square plus 2x plus 7 አድርጋችሁ ታስቀምጣላችሁ ማለት ነው። ዜን h ነጌቲቭ ሳይን ገብታ ሁሉንም ታበዛላችሁ አለች። ዜን 2x to the power of 3 plus 7x plus 5 ትሉና h ማይነስ ሲባዛ በ 7x square minus 7x square ማይነስ ሲባዛ በ positive 2x minus 2x ማይነስ ሲባዛ በ 7 minus 7 ይሆናል። ይህን ህግ ማወቅ አለባችሁ ይህን ለመስራት። ማይነስ ሲባዛ በ plus minus ማይነስ ሲባዛ በ minus plus plus ሲባዛ በፕላስ ፕላስ ኦኬ በማካፈል ደግሞ በመናይበት ጊዜ ማይነስ ይካፈል ለማይነስ ፕላስ ማይነስ ይካፈል ለፕላስ ፕላስ ኦኬ ማይነስ ፕላስ ይካፈል ለፕላስ ፕላስ ኤንድ ፕላስ ይካፈል ለማይነስ ማይነስ እነዚህን በደንብ መያዝ አለባችሁ። አሁን እዚህ ጋር ማባዛት ስለሆነ ኔጌቲቭ ሲባዛ እች ፖዚቲቭ ነች። ኔጌቲቭ ሲባዛ ፖዚቲቭ ኔጌቲቭ ኔጌቲቭ 7 ስኩዌር ኔጌቲቭ ሲባዛውን ፖዚቲቭ 2x ነች። ኔጌቲቭ ሲባዛ በፖዚቲቭ 2x ኦኬ ኔጌቲቭ ሲባዛውን በፖዚቲቭ ነው ነው ማይነስ 2x ይሆናል። ማይነስ ነው ሳይኑ የሚሆን ኔጌቲቭ ሲባዛውን በፖዚቲቭ 7 ኔጌቲቭ ሲባዛው ፖዚቲቭ ነው ኔጌቲቭ 7 ይሆናል ማለት ነው። እነዚህን በደንብ መያዝ አለባችሁ። እዚህ ጋር ታያችኋል አይደል? ኦኬ በደንብ መያዝ አለባችሁ። ኦኬ አሁን እዚህ ደርሰናል። አሁን ላይክ ተርሞችን አንድ ላይ ኮሌክት ማድረግ 2x to the power of 3 እስጂጋለች ሌላ 2x to the power of 3 የለም ዜን እራሱ አንጽፋታለን 2x to the power of 3 ብቻን አትደመርም አትቀነስም ማለት ነው። ፕላስ አሁን እዚህ ጋር ስኩዌር ያለውን ስናመጣ ኔጌቲቭ 7x ስኩዌር አለች። ኦኬ አሁንም ኔጌቲቭ 7x ስኩዌር እንጽፋለን 7x ስኩዌር ትጻፋለች። ከዛ ቀጥሎ 1x ያላት 7 አለች ፕላስ 7x አለች። ኦኬ አሁንም 1x ያላት እቺ አለች 2x ከዚህ ጋር የምትመሳሰል ተርም ማለት ነው። ማይነስ 2x ኔጌቲቭ ስለሆነ ይቻይ ነው ማይነስ 2x አድርገን እናስቀምጣለን። ኮንስታንት ተርም 5 አለች ፕላስ 5 አሁንም ኮንስታንት ተርም ማይነስ 7 አለች ማይነስ 7 ይሄው በዚህ መልኩ ይቀመጣል ማለት ነው። ዜን እዚህ መልስ ምን ይሆናል 2x to the power of 3 እቺ ፕላስ ይባዛ በኔጌቲቭ ቅድም እንዳልኳችሁ እዚህ ጋር ፕላስ ይባዛ በኔጌቲቭ ኔጌቲቭ ነው ማይነስ 7x ስኩዌር ከዛ ፕላስ 7x ሲቀነስ 2x 5x ይመጣል ፕላስ 5x 5 ይቀነስ 7 ኔጌቲቭ 2 ይመጣል ማይነስ 2 ይሆናል። የኔ ሰብትራክሽን መሰራ በዚህ መልኩ ይሆናል ማለት ነው። ኦኬ ከዚህ በመቀጠል አሁን የምንሄደው ደግሞ ወደ ማልቲፕሊኬሽን ነው። ኦኬ እስካሁን ያለው ግልጽ እንደሚሆንላችሁ ተስፋ አድርጋለሁ። ያው አንዳንድ ኤግዛምፕል የምሰጣችሁ ብዙ ጊዜ እንዳልወስድባችሁ ይሄ ነው ቤታችሁ ናችሁ በደንብ መለማመድና ያልገባችሁ ነገር ደግሞ ኮሜንት ቦክስ ላይ በመግባት መጻፍ ትችላላችሁ። እኔም ማይቸር ሪስፖንስ ሰጣችኋለሁ። ኦኬ አሁን ምን ሄደው ወደ ማልቲፕሊኬሽን ነው። ማልቲፕሊኬሽን ኦኬ ማልቲፕሊኬሽን ኦፍ ፖሊኖሚያል ፋንክሽን ነው። አሁንም የቅድሞችን ኤግዛምፕል ነው ሰድና እንዴት እንደምናባዛ ሳያችኋለሁ። ኦኬ 2x f(x) is equal to 2x to the power of 3 plus 7x plus 5 ነው and g(x) is equal to ኦኬ g(x) 7x square plus 2x plus 7 7x square plus 2x plus 7 ኦኬ እንደዚህ ነው የሚለው then find f of g(x)
ኦኬ ኤፍ ኦፍ ኤክስ ታይምስ ጂ ኦፍ ኤክስ ይህን ፈልጉ ትባሉ እንዴት እንደምታባዙ ላሳያችሁ። ኬች ትንሽ ወሰብሰብ ብትላለች በደንብ ተከታተሉኝ። መጀመሪያ ኤፍ ኦፍ ኤክስን እንጻፍ። ኤፍ ኦፍ ኤክስ ማለት 2x ዘ ፓወር ኦፍ 3 ፕላስ 7x ፕላስ 5 ነው። ኬጂ ኦፍ ኤክስ ማለት ደግሞ 7x ስኩዌር ፕላስ 2x ፕላስ 7 ነው። ዜን 2x ዘ ፓወር ኦፍ 3 ፕላስ 7x ፕላስ 5 ኤፍ ኦፍ ኤክስ ነች። ሲባዛ ይኸው በብራስ ውስጥ እናስገባና ሲባዛ ከዛ ይህን ደግሞ የጂ ኦፍ ኤክስን ቫሉ ደግሞ እንዳለ እንጽፋለን። 7x ስኩዌር ፕላስ 2x ፕላስ 7 ይህንን አደርጋለን ማለት ነው። ከዛ ይህን ካደረግን በኋላ እያንዳንዷ የኤፍ ኦፍ ኤክስ ቫሉ እየገባች ጂ ኦፍ ኤክስን ይቺ 2x ስኩዌር ገብታ ሁሉንም ታበዛለች ማለት ነው። እዩት፣ ይችንም ታበዛለች፣ እያንዳንዷን ቫሉ ታበዛለች። ይቺ 7x ገብታ ሁሉንም ቫሉ ታበዛለች። እዩት፣ እዚህ ጋር እያንዳንዷን ሁሉንም ታበዛለች። ሶስት ተርምን ያለው ሶስቱንም ታበዛለች። አምስትን በተመሳሳይ ገብታ ሶስቱንም ታበዛለች። ከዛ ሁሉን መደመር ማለት ነው። እያንዳንዱ የገባ ሁሉን ያበዛል። ይህም ስንጽፈው እንዴት አድርገን እንጽፋለን? 2x ዘ ፓወር ኦፍ 3 እናደርግና ብራስን ከፍትና ይህ ሁሉም ገብቶ ያበዛል። 7x ስኩዌር ፕላስ 2x ፕላስ 7 እያት። አሁን ይህች 2x ስኩዌር ሁሉን ታበዛለች ማለት ነው። ይህን ሁሉን ታበዛለች። ከዛ ፕላስ 7x ፕላስ 7x እናደርግና 7x በተመሳሳይ ገብቶ ሁሉን ያበዛዋል። 7x ስኩዌር ፕላስ 2x ፕላስ 7 እዩት። 7x ስኩዌር ፕላስ 2x ፕላስ 7 ማለት ጂ ኦፍ ኤክስ ነው። እቺ 7x ገብታ ሁሉንም ጂ ኦፍ ኤክስን ቅድም እንዳሳያችሁ ይህን ሁሉን ታበዛለች ማለት ነው። ፕላስ እቺ 5 አለች፣ 5 ኢንቱ ይህን ያበዛል እንዳለ 7x ስኩዌር ፕላስ 2x ፕላስ 7 እዩት። በዚህ መልክ ይጻፋል ማለት ነው። ከዛ ገብቶ እያንዳንዱን ስታበዙት 2x ስኩዌር 2x ዘ ፓወር ኦፍ 3 ፕላስ 7x ስኩዌር 2 ሲባዛ በ7 14 x ዘ ፓወር ኦፍ 3 እና x ዘ ፓወር ኦፍ 5 አሁን እዚህ ጋር እንትን ስደምሩ ለምሳሌ a ዘ ፓወር ኦፍ n ታይምስ b ዘ ፓወር ኦፍ m ቢላችሁ እነዚህን አባዙ ብትባሉ ምን ታደርጋላችሁ? ኦኬ እንትኖች ተመሳሳይ ናቸው። a ዘ ፓወር ኦፍ m ታይምስ a ዘ ፓወር ኦፍ n ታይምስ a ዘ ፓወር ኦፍ m ቫሪያብሎች ተመሳሳይ ሆኖ ፓወራቸው የተለያየ ከሆነ ምን ታደርጋላችሁ? አንዷን ቫሪያብል ትወስዳላችሁ a ከዛ ፓወራቸው መደመር። በዚህ መልኩ ነው የምታበዙ። ይወታችሁ አለ አይደል? አሁን a ዘ ፓወር ኦፍ n ታይምስ a ዘ ፓወር ኦፍ m ከተባለ n እንወስድና ፓወራቸው መደመር ማለት ነው። ከዛ አሁን እዚህ ጋር እነዚህ ተመሳሳይ ናቸው ቫሪያብሎች x x ናቸው። ዜን ተመሳሳይ ስለሆነ አንዷን x ወስደን ፓወራቸው መደመር ማለት ነው። 3 ሲደመር 2 5 እንደዚህ ነው ይጻፋል። ከዛ ፕላስ ይችን ሳይን እንጽፋለን። ፕላስ አሁንም 2x ዘ ፓወር ኦፍ 3 ይችን ታበዛለች። ሲባዛ 2x ዘ ፓወር ኦፍ 3 ታይምስ 2x 2 ሲባዛ በ2 4 x ዘ ፓወር ኦፍ 3 ሲባዛ በx የዚች ፓወር አንድ ናት። አንዷን እንወስድና አንድ ሲደመር 3 ማለት ነው 4 ይሆናል ፓወሩ። አሁንም 2x ዘ ፓወር ኦፍ 3 7 ያበዛል። 7 ሲባዛ በ2 14 14 ቫሪያብል ስለሌለው እንዳለ እንጽፋለን x ዘ ፓወር ኦፍ 3 ማለት ነው። በዚህ መልክ ይጻፋል። ከዛ ፕላስ ፕላስ እዚች ጋር 7x ሲባዛ በ7x 7 ሲባዛ በ7 ኮንስታንቶች ስታበዛቸው 49 ይሰጣቸዋል። ኤክስ ሲባዛ በኤክስ ስኩዌር የዚች ፓወር 1 ናት፣ የዚች ፓወር 2 ናት። አንዷን ኤክስ እንወስድና ፓወራቸው ሲደመር 1 ሲደመር 2 3 ይሆናል ማለት ነው። ፕላስ አሁንም 7ኤክስ ይችን 2ኤክስን ታበዛለች። 7 ሲባዛ በ2 14 14 ይመጣል። ኤክስ ሲባዛ በኤክስ ደግሞ አሁንም ኤክስ ስኩዌር የዚች ፓወር 1 ናት፣ የዚች ፓወር 1 ናት። 1 ሲደመር 1 2 ኤክስ ስኩዌር ማለት ነው። አሁንም 7ኤክስ ሲባዛ በ7 49 ይመጣል። ሲደመር 7 ሲባዛ በ7 49 ኤክስ ቫሪያብል ኤክስ ብቻ ስለሆነ ማለት ነው። ኦኬ ከዛ ወደ 5 እንዳለን ፕላስ 5 ደግሞ አሁንም በተመሳሳይ ገብታ ታበዛለች። 5 ሲባዛ በ7 ኤክስ 5 ሲባዛ በ7 መጀመሪያ ታበዛላችሁ ስንት ይመጣል? ኦልሞስት 35 ማለት ነው። 35 ይመጣል። 35 ኤክስ ስኩዌር ኤክስ ስኩዌር አሁንም 5 ሲባዛ በ2 10 ሲደመር 10 ኤክስ እዚህ ጋር ኤክስ ስላለ ማለት ነው። 5 ሲባዛ በ7 35 በዚህ መልኩ ይጻፋል ማለት ነው። ከዛ አሁን ላይክ ተርሞችን የመሰብሰብ ስራ ነው። ላይክ ተርሞችን ወይም ተመሳሳይ ተርም ተመሳሳይ ፓወር ያላቸውን አንድ ላይ መሰብሰብ ነው። አሁን እዚህ ጋር ኤክስ ዘ ፓወር ኦፍ 5 ያላት እቺ ብቻ ናት፣ 14 ብቻ ናት። ይህን ከእሷ ጋር የሚደመር ስለሌለ ለብቻዋ እንጽፋታለን ማለት ነው። 14 ኤክስ ዘ ፓወር ኦፍ 5 እንላለን። ፎር ያላቸውን አሁን እንሰብስብ። ፎር ያላቸው እቺ አንድ አለች፣ ፓወራቸው ፎር ይሆናል ማለት ነው። እቺ አንድ አለች፣
ሌላ ፓወሩ ፎር ያለው የለም። ስለዚህ ችማውንም የሚደመርላት ተመሳሳይ ተርም ስለሌለ የብቻዋ ትጻፋለች ማለት ነው። ሶስት ያላቸውን እንሰብስብ። እዚህ ጋር 14 ኤክስ ፓወር ኦፍ 3 አለ፣ 14 ኤክስ ፓወር ኦፍ 3 አለ። እዚህ ጋር 49 ኤክስ ስኩዌር አለ፣ 49 ኤክስ ነው ኤክስ ፓወር ኦፍ 3 አለ። አሁንም ሌላ ኤክስ ፓወር ኦፍ 3 ካለ እንፈልጋለን። የለም፣ በቃ እነዚህ አሁን አንድ ላይ ይደመራሉ ማለት ነው፣ ተመሳሳይ ፓወር ስላላቸው። ከዛ ስኩዌር ያላቸውን እንፈልግ። እዚህ ጋር አንድ ስኩዌር አለች፣ እዚህ ጋር ሌላ አለች። ሲደመር እንበልና 14 ኤክስ ስኩዌር ሲደመር 35 ኤክስ ስኩዌር ምስት ኤክስ ስኩዌር አደረግን። ከዛውን ኤክስ ያላቸውን ደግሞ እንፈልግ። ኤክስ ያላት ይቻ እንዳለች ቻ 49 ያለች ፕላስ 49 ኤክስ ዩት። እነዚህ አሁን አንድ ላይ ይደመራሉ። 49 ኤክስ ፕላስ 10 ኤክስ እነዚህም ተመሳሳይ ተርም ናቸው፣ አንድ ላይ ይደመራሉ። አሁን ደግሞ ኮንስታንት ተርሞችን እንፈልግ፣ ወይም ዲግሪ ኤክስ ቫሪያብል የሌላቸው 35 ብቻ ነች ያለች፣ እሷን እንጽፋለን ማለት ነው። አሁን ላይክ ተርሞችን ሰብስበን ጨረስን። ከዛ ይህን ስንሰራ 14 ኤክስ ፓወር 5 ፕላስ 4 ኤክስ ፓወር 4 ፕላስ ይህ ሲደመር 14 ኦኬ 14 ሲደመር 49 63 ኤክስ ፓወር 3 63 ይመጣል። ኤክስ ፓወር 3 ፕላስ 14 ኤክስ ስኩዌር ሲደመር 35 ኦኬ 45 49 ኦኬ 49 ኤክስ ስኩዌር ይመጣል። እነዚህ ሲደመሩ ማለት ነው 14 ሲደመር 35 አድርጉና ኤክስ ስኩዌርን አንዷን ትወስዳታላችሁ። ስለዚህ 49 ኤክስ ስኩዌር ይመጣል። ከዛ እዚህ ጋር ደግሞ አሁንም 49 ኤክስ እና 10 ኤክስ አለ ፕላስ 49 ሲደመር 10 59 59 ኤክስ ይመጣል ማለት ነው። ዜን ኮንስታንት ተርማ 35 35 ዜን የዚህ ማልቲፕሊኬሽን ቫሉ እርግጥ ትንሽ ከበድ ይላል፣ ረዘም ያለ ማልቲፕሊኬሽን ስለሆነ ነው የሚያክል መልሱ እንትን ያለ። ስለዚህ የዚህ መልስ ይሆናል ማለት ነው። ከዚህ በላይ መሄድ አንችልም። እቺ ፓወር ኦፍ 5 ናት፣ እቺ 4 ናት፣ እቺ 3 ናት፣ እቺ 2 እቺ 1 እቺ ኮንስታንት ተርማ ናት፣ ሊደመሩ አይችሉም። ዜን በዚህ መልኩ እንጨርሳለን ማለት ነው ማልቲፕሊኬሽን። ስለዚህ አሁንም ዶሜን ፈልጉ ከተባላችሁ የማልቲፕሊኬሽን ሪል ናምበር ነው። የፖሊኖሚያል ፋንክሽን ሪል ናምበር ስለሆነ በዛ ትይዛላችሁ ማለት ነው። አሁን ቀጣይ የማሳያችሁ ደግሞ ዲቪዥን ይሆናል። ዲቪዥን ዲቪዥን ኦኬ ዲቪዥን ነው ምናይ። ኦኬ ዲቪዥን ለምሳሌ በዚህ ፎርም ተጻፈ፣ ዲኦፌክስ ታይምስ ዲኦፌክስ ታይምስ ኦር በክራስ ናስቀምጦ ዲኦፌክስ ፕላስ አር ኦፍ ኤክስ እናድርገው። ዌር ጂ ኦፍ ኤክስ ኦር ዲ ኦፍ ኤክስ ኢዝ ዲፈረንት ፍሮም ዜሮ ዜን አር ኦፍ ኤክስ ኢዝ ኢኳል ቱ ዜሮ ኦር ዲግሪ ኦፍ አር ኦፍ ኤክስ ኢዝ ለስ ዛን ለዛን ዲግሪ ኦፍ ዲግሪ ኦፍ ዲ ኦፍ ኤክስ ከዲ ኦፍ ኤክስ ዲግሪ ማነስ አለበት ወይም የአር ኦፍ ኤክስ ዋጋ ዜሮ መሆን አለበት ማለት ነው። ለምሳሌ ይህን ስንገልጸው ፒ ኦፍ ኤክስ ኢዝ ኢኳልስ ቱ ዲ ኦፍ ኤክስ ታይምስ ኪ ኦፍ ኤክስ ፕላስ አር ኦፍ ኤክስ ነው። ዜን ይቺ ዲቫይደንድ ትባላለች፣ ዲቫይደንድ እቺ ዲቫይዘር ትባላለች፣ አካፋይ። እቺ ኩዌሽንት ትባላለች፣ ውጤቷ ኩዌሽንት ትባላለች። እቺ ሪሜንደር ወይም ቀሪዋ ትባላለች፣ ሪሜንደር። ኦኬ ከዛ ፒ ኦፍ ኤክስ ኢዝ ኢኳልስ ቱ ዲ ኦፍ ኤክስ ታይምስ ኪ ኦፍ ኤክስ ፕላስ አር ኦፍ ኤክስ ነው የሚል ዜን ኦቨር ዲ ኦፍ ኤክስ ኦቨር ዲ ኦፍ ኤክስ ኦቨር ዲ ኦፍ ኤክስ እናደርግ። ዜን የዲ ኦፍ ኤክስ በዚህ ዲ ኦፍ ኤክስ ይጠፋል። ዜን ፒ ኦፍ ኤክስ ኦቨር ዲ ኦፍ ኤክስ ኢዝ ኢኳልስ ቱ ኪ ኦፍ ኤክስ ፕላስ አር ኦፍ ኤክስ ኦቨር ዲ ኦፍ ኤክስ በዚህ ፎርም ይጻፋል ማለት ነው። ዌር ዲ ኦፍ ኤክስ ኢዝ ዲፈረንት ፍሮም ዜሮ እንደዚህ ይጻፋል ማለት ነው። በዚህ መሰረት ኤግዛምፕሎችን ማየት እንችላለን። ኦኬ ከዚህ በመነሳት ምንት ኤግዛምፕል እኔ ኤክስ ፓወር ኦፍ 3 ኤፍ ኦፍ ኤክስ ኢዝ ኢኳልስ ቱ ኤክስ ፓወር ኦፍ 3 ማይነስ 2 ኤክስ ስኩዌር ፕላስ 3 ኤክስ ማይነስ 18 እንበል። ይህን ጂ ኦፍ ኤክስ ደግሞ ነው ኤክስ ማይነስ 3 እንበለው። ይህን ፋይንድ
ኤፍ ኦፍ ኤክስ ኦቨር ጂ ኦፍ ኤክስ ብንባል ኦቨር ጂ ኦፍ ኤክስ ኦቨር ጂ ኦፍ ኤክስ እንፈልጉ ብንባል ኦኬ፣ ይህን ስንሰራ ለምሳሌ እዚህ ጋር ኤክስ ፓወር ኦፍ 3 ማይነስ 2 ኤክስ ስኩዌር ፕላስ 3 ኤክስ ማይነስ 18 ነው የሚል ሲካፈል ለኤክስ ማይነስ 3 እናደርጋለን። በዚህ መልኩ እንጽፋለን። ያው የራሳችሁ ወይም ማካፈል ስትራቴጂ መንገድ ሊኖራችሁ ይችላል። ያው የሁሉም ሰው የተለያየ ማካፈል ስልት ያለው፣ እኔ የምጠቀም በዚህ ነው። በደንብ ተከተሉኝ። አሁን ኤክስ ፓወር ኦፍ 3 ሲካፈል ለኤክስ እናደርጋለን። ኤክስ 3 ነው ፓወሯ፣ ይዚች ፓወር 1 ነች። ስንት ጊዜ ች ብትባዛ ነው የምትሰጠን ብለን እናስባለን። ዜን ኤክስ ኤክስ ሲባዛ ኤክስ ኤክስ ስኩዌር ነው የሚሆን ኤክስ ፓወር ኦፍ 3 ነው። ዜን ኤክስ ስኩዌር እናደርጋለን። ኤክስ ስኩዌር ማለት ኤክስ ስኩዌር ሲባዛ በኤክስ ይዚች ፓወር 2 ናት፣ ይዚች ፓወር 1 ነው። ሲደመሩ ችን ኤክስ ፓወር ኦፍ 3 ይሰጡናል። ይህን የመጀመሪያው መልሳችን ኤክስ ስኩዌር ብለን እንጀምራለን። ኤክስ ስኩዌር ሲባዛ በኤክስ ኤክስ ፓወር ኦፍ 3 እናደርጋለን። ኦኬ፣ ኤክስ ስኩዌር ሲባዛ በማይነስ 3 ደግሞ ማይነስ 3 ኤክስ ስኩዌር እናደርጋለን ማለት ነው። ከዛን ቀንሳቸው ወደታች። አሁን ኤክስ ፓወር ኦፍ 3 ማይነስ ኤክስ ፓወር ኦፍ 3 እቺ 0 ትሆናለች። ሲቀነስ 0 0 ይሆናል። ማይነስ 2 ኤክስ ስኩዌር ማይነስ 3 ኤክስ ስኩዌር ደግሞ ስንት ይመጣል? እዩት። ማይነስ 2x ስኩዌር ማይነስ ማይነስ 3x ስኩዌር ማይነስ 3x ስኩዌር። እዚህ ጋር እንዳትሸወዱ፣ እዚህ ጋር ማይነስ 2x ስኩዌር ማይነስ እንዳለ ይህንን ብትቀንሱት ማይነስ 5x ስኩዌር ነው የሚመጣ። ነገር ግን መቀነስ ስለሆነ ማይነስ 2x ስኩዌር እቺ ኔጌቲቭ ነች ሳይሆን ማይነስ እዚህ ጋር እንዳለ ነው የምትቆጥሩት። ማይነስ አለ፣ እዚህ ጋር ማይነስ አደረኩ። ከዛ እቺ ተርም እንዳለ ትጻፋለች ማለት ነው። ይህንን ስትቀንሱ ማይነስ 2x ስኩዌር ቅድም እንዳልኳችሁ ማይነስ ሲባዛ ማይነስ ፕላስ ነው የሚሆነው፣ ፕላስ 3 ኤክስ ስኩዌር ይመጣል ማለት ነው። ከዛ ይሄ ኤክስ ስኩዌር 1 ኤክስ ስኩዌር ይመጣል ማለት ነው። ይህን ፕላስ ኤክስ ስኩዌር ፕላስ 3 ኤክስ ማይነስ 18 ይሄ ማለት ኤክስ ስኩዌር ፕላስ 3 ኤክስ ማይነስ 18 ይመጣልናል ማለት ነው። አሁንም ኤክስ ስኩዌር ለዚህ መካፈል ይችላል። ኤክስ ስኩዌር ሲካፈል ለኤክስ ኤክስ ጊዜ ፕላስ ኤክስ እንሰጧለን። ኤክስ ሲባዛ በኤክስ ኤክስ ስኩዌር ኤክስ ሲባዛ ማይነስ 3 ማይነስ 3 ኤክስ ይመጣል ማለት ነው። ዜናውንም ይሄ ይጠፋል፣ ዜሮ ይመጣል ስትቀንሱት ከላይ ወደታች። ኤክስ ስኩዌር ሲቀነስ ኤክስ ስኩዌር ተመሳሳይ ስለሆነ ዜሮ ይመጣል። አሁንም 3 ኤክስ ማይነስ 3 ኤክስ እዚህ ጋ 3 ኤክስ ማይነስ 3 ኤክስ አድርጋችሁ ሳይመጽፉት እንደዚህ አይደለም የሚጻፈው። 3 ኤክስ ማይነስ ትሉና እስቺ ጋ ኔጌቲቭ ስለሆነች ኢንቱ ኔጌቲቭ 3 ኤክስ አድርጋችሁ ነው የምጽፉት። በዚህ መልክ ይጻፋል። ከዛ ይሄ ማለት 3 ኤክስ ማይነስ ሲባዛ ማይነስ ፕላስ ይመጣል፣ ፕላስ 3 ኤክስ 6 ኤክስ ማለት ነው። ዜና ይሄ 6 ኤክስ ፕላስ ማይነስ ማይነስ ነው ሳይሆን ማይነስ 18 ይቀራል ማለት ነው። አሁን ፕላስ በስንት ቢባዛ ነው 6x የሚሰጠን? አሁን x በስንት ብትባዛ ነው 6x የሚሰጠን? በ6 ብታበዛት 6 ሲባዛ በx 6x ይመጣል። ከዛ 6 ሲባዛ በኔጌቲቭ 3 ማይነስ 18 ከዛ ይህን ስትቀንሱት 0 ይመጣል። ተመሳሳይ ስለሆነ 6x ሲቀነስ 6x 0 ማይነስ 18 ማይነስ 18 0 ይመጣል። ይህን ስትጽፉት የዚህ መልስ x ስኩዌር ፕላስ x ፕላስ 6 ይሆናል ማለት ነው። ዜን ኤፍ ኦፍ ኤክስ ኦቨር ጂ ኦፍ ኤክስ እዚ ኳልስ ቱ ኤክስ ስኩዌር ፕላስ ኤክስ ፕላስ 6 ይመጣል ማለት ነው። ኦኬ፣ እዚህ ላይ አሁን ይህኛውን እዩት፣ አስታውሱ፣ እንዳትረሱ። ይህኛውን ያዙና ያሁን ቀጣይ የመጣልን ውጤት እንጻፈው። ኤፍ ኦፍ ኤክስ ኦቨር ጂ ኦፍ ኤክስ እዚ ኳልስ ቱ ስንት ነው የመጣልን? ኤክስ ስኩዌር ፕላስ ኤክስ x ስኩዌር ፕላስ x ፕላስ 6 ነው ይመጣል። ኦኬ f of x ያው እንዳልኳችሁ መጀመሪያ ሰጥቻችሁ ነበረ። f of x x to the power 3 minus 2x ስኩዌር ፕላስ 3x minus 18 ነው። and also g of x is equal to x minus 3 ነው። በቅድሙ ፎርም እንጻፈው እስኪ። ኦኬ p of x over q of x ኦኬ d of x እዚህ ኳልስ ቱ ኪ ኦፍ ኤክስ ፕላስ አር ኦፍ ኤክስ ኦቨር ዲ ኦፍ ኤክስ ያደረግ ነው። ወይም ደግሞ በሌላ መልኩ ፒ ኦፍ ኤክስ እዚህ ኳልስ ቱ ኪ ዲ ኦፍ ኤክስ ታይምስ ኪ ኦፍ ኤክስ ፕላስ አር ኦፍ ኤክስ ማለት ነው። አሁን በዚህ ፎርም እንጻፈው። ፒ ኦፍ ኤክስ ያልኳቸው ኤፍ ኦፍ ኤክስ ነው። ከላይ የሚካፈለው ቁጥር ትጽፉታላችሁ። ኤፍ ኦፍ ኤክስ ማለት ኤክስ ዘ ፓወር ኦፍ 3 ማይነስ 2x ስኩዌር ፕላስ 3x ማይነስ 18 ነው። እዚህ ኢኳል ቱ d of x ማለት ደግሞ ያካፈለው ቁጥር ወይም d of x ነች። x ማይነስ 3 ሲባዛ
በማን በኪው ኦፍ ኤክስ ኢኩዌሽን ታችን ኪው ኦፍ ኤክስ ማለት ደግሞ አካፍለን ያገኘነው ቁጥር x² + x + 6 ይሆናል። ፕላስ r ኦፍ ኤክስ ማለት ደግሞ ሪሜንደር ይቀረን ሪሜንደር የለንም 0 ነው ማለት ነው ሪሜንደራችን ዜን ከዚህ ላይ አንድ ህግ እናወጣለን አንድ ሩል ማለት ነው when r ኦፍ ኤክስ እዚ ኢኳልስ ቱ 0 ከሆነ r ኦፍ ኤክስ ዋጋ 0 ከሆነ ወይም የሪሜንደራችን ዋጋ 0 ከሆነ ዜን q ኦፍ ኤክስ ወይም ኩዌሽንታችን is the factor of p of x okay. q of x የp of x factor ነው ወይም ደግሞ p of x-ን ለd of x ብታካፍሉት perfectly q of x-ን ታገኛሉ ያለ ምንም ቀሪ መካፈል ይችላል ማለት ነው መቼ የr of x ዋጋ 0 ከሆነ ይሄን ችኛቱን ግን በደንብ መያዝ አለባችሁ q of x is the factor of no q of x is the factor of p of x እንትሏን ማለት ነው okay በዚህ ምሳሌ መሰረት አንድ ጥያቄ እንሰራለን በደንብ ተከታተሉኝ ኦኬ አሁን ሰራው ኤግዛምፕል የሚሆነው ኦኬ ፋይንድ ዘ ቫልዩ ኦፍ k if ኦኬ 9x² ኦኬ 2x² x to the power of 3 plus 9x² minus x minus k is exactly divisible by 2x plus 3 okay አዩት አሁን ቀደም እዚህ ጋር የጻፍናት እንትየረም እንዳትረሱ r of x 0 የሚሆነው መቼ ነው q of x የp of x ፋክተር ሲሆን ወይም ደግሞ የምታካፍሉ ቁጥር exactly p of x ን ማካፈል ስችል ነው። አሁን ለምሳሌ እዚህ ጋር ያለው ኤግዛምፕል ምን ይላል? find the value of k if 2x the power of 3 plus 9x² minus x minus k is exactly divisible by 2x plus 3. ይሄ ቁጥር እዚህ ጋር ያለው ቁጥር ሳይሆን ይሄ polynomial function ለዚህኛው exactly መካፈል ይችላል ብለን ብናስብ የkeyን value ፈልጉ ነው የሚለን። ዘን ይሄን ማካፈል ስራ መጀመሪያ እንሰራለን። አዩትችን exactly የምትለውን ቃል ይላል። exactly የምትለውን ታሳየን ሪሜንደራችን ወይም ደግሞ r of x-አችን 0 መሆኑ ነው። ይሄ ማለት ይሄ ኤግዛክትሊ ሙሉ በሙሉ ያለ ምንም ቀሪ መካፈል ይችላል አለ ማለት የr of x ዋጋ 0 ነው ማለት ነው። ዘን ከዚህ እንነሳና መካፈሉን እንስራ 2x the power of 3 plus 9x² minus x minus k ነው የሚል ሲካፈል k ሲካፈል ለ2x plus 3 ዘን አሁን ይሄን ስናካፍል x² እንስጠው x² በዛ x² ሲባዛ በ2x the power of 3 ይመጣል x² ሲባዛ በ3 plus 3x ይመጣል ማለት ነው። ዘን ይሄን ስታካፍሉት 0 ማለት ከዚህ ከላይኛው እቺን ስትቀንሱ 0 ይመጣል ከዚህ ከ9x² ሲቀንስ 3x ታረው 6x² ነች 6x² ይመጣል minus x minus k ይመጣል። አሁን ይሄን ለማጥፋት አሁን plus 3x እናደርጋለን 3x ሲባዛ በ2x 6x² 3x ይባዛ በ3 ፕላስ 9x አሁንም ይሄ ይጠፋል ሲቀነስ 6 ሲቀነስ 6 0 ነው የሚሆነው ማይነስ x ማይነስ 9x እዩት እዚህ ጋር አሁንም እንዳትሰሳቱ ከላይ ማይነስ x ነች ከታች ፕላስ 9 ነች ማይነስ ብለን ፖዚቲቭ 9x ስንጽፈው ማይነስ x ማይነስ 9x ይመጣል ዘን ማይነስ 10x ማለት ነው። ኦኬ ይሄን ስትቀንሱት ማይነስ 10x እዚህ ጋር ማይነስ k ያለች ኦኬ እቺ ሪሜንደር ትሆናለች ማለት ነው። እቺ መጨረሻ ነው አሁን እቺ x ነች ፓወሯ እዚችም x ነች ፓወሯ ኦኬ መካፈል ይችላል ማይነስ 10x አሁንም ሲካፈል ለ2x ማይነስ 5 ብናደርገው ማይነስ 5 ሲባዛ በ2x ማይነስ 10x ይመጣል ማይነስ 5 ሲባዛ በ3 ማይነስ 15 ይመጣል ማለት ነው። ዜን አሁንም እንቀንሰው ማይነስ 10x ሲቀንስ ማይነስ 10x እነዚህ ተመሳስሉን ተመሳሳይ ቁጥሮች ሲቀነሱ 0 ይመጣል ከላይ ማይነስ k ያለች ማይነስ k ማይነስ 15 ኔጌቲቭ 15 ስናደርገው ይሄ ፖዚቲቭ ይመጣል ዘን ማይነስ k ፕላስ 15 እቺ ሪሜንደራችን ከዚህ በኋላ ይሄ ለዚህ መካፈል ስለማይችል እዚህ ጋር እንቆማለን። ኦኬ አሁን ከዚህ ቀጥለን እቺ ሪሜንደራችን አግኝተናል ሪሜንደራችን እንጻፈው ኦኬ ፎርሙላው 2x the power of 3 plus 9x² minus x minus k ሲካፈል ለ2x plus 3 ነው
መልሳችን x ስኩዌር ፕላስ 3x ማይነስ 5 ሆኖ ሪሜንደራችን መጨረሻ ላይ የቀረው ሰርተን ደግሞ ማይነስ k ፕላስ 15 ነው። ማይነስ k ፕላስ 15 ኦኬ። እንደዚህ ከሆነ አሁን ከመጀመሪያው ላይ ስንነሳ ምንድነው ኤግዛክትሊ ዲቫይዚብል እቺ ይሄኛው ፋንክሽን ለዚህኛው ኤግዛክትሊ ዲቫይዚብል ያደርጋል ብለን ነው የተነሳነው። ይሄ ማለት እቺ ሪሜንደር ነች r of x-አችን 0 ናት ብለን ነው የተነሳነው። ኤግዛክትሊ ዲቫይዚብል አደረገ ማለት ሪሜንደር የለውም ብለን ነው የምናስብ። የሆነ ቁጥር አሁን ለምሳሌ 8 ሲካፈል ለ4 አሁን 8 ለ4 ኤግዛክትሊ ዲቫይዚብል ያደርጋል ማለት ሁለት ጊዜ ያለ ምንም ቀሪ ይካፈላል ማለት ነው። ስለዚህ የዚህ ሪሜንደር 0 ነው፣ ምንም አይነት ቀሪ አይኖርም። በዚህ መልኩ ነው የምሰሩት። እዚህ ጋር ልዩነቱ እዚህ ጋር ቁጥር ነው፣ እዚህ ጋር ፋንክሽን መሆኑ ብቻ ነው። ቀለል ያለ ነው፣ በደንብ ተከተሉ። ከዛ እቺ ማይነስ k ፕላስ 15 የምትሏ x የሚባል ቫሪያብል ስለሌላት ለዚህ መካፈል ካልቻለች ሪሜንደር ነው ማለት ነው። ዜን r of x equals 0 ብለን ደግሞ መጀመሪያ ተነስተናል። ዜን r of x ሪሜንደራችን ብለን የምንወስደው እችኞች ነች፣ ማይነስ k ፕላስ 15 ነች። ማይነስ k ፕላስ 15 እዚህ ኢኳልስ ቱ 0 ማለት ነው። r of x ኢኳልስ ቱ 0 ብለን ስለተነሳን ማይነስ k ፕላስ 15 ኢኳልስ ቱ 0 ዜን ማይነስ k ኦኬ። ይሄ ማለት ማይነስ k ፕላስ 15 ማለት ማይነስ a ፕላስ b ማለት b ማይነስ a ማለት ነው። ይሄ ማለት 15 ማይነስ k ማለት ነው ኢኳልስ ቱ 0። ይሄ ማለት እና ይሄ ማለት ተመሳሳይ ናቸው። ማይነስ k ፕላስ 15 እና 15 ማይነስ k አንድ ናቸው ኢኳልስ ቱ 0 ዜን k ነው ለዛ ነው ሰዳት 15 ኢኳልስ ቱ k ከዚህ ስትሻገር ኔጌቲቭ የነበረችው ፖዚቲቭ ትሆናለች። ኦኬ ዜን የኬ ቫልዩ 15 ይመጣል ማለት ነው። ዜን በዚህ መልኩ ትሰራላችሁ። ስለዚህ እንደዚህ አይነት ፕሮብለሞችን ቤታችሁ መሆናችሁ የተለያዩ መጽሐፍትን እያነበባችሁ መለማመድ ትችላላችሁ። ያልገባችሁ ነገር ካለና ጥያቄዎችን ስሰሩ እንደሚያስቸግራችሁ ነገር ካለ ከታች ባለው የኮሜንት ቦታ ላይ መላክ ትችላላችሁ፣ ይደርሰኛል። ሁሉንም አንብቤ መልስ ሰጣችኋለሁ ማለት ነው። ስለተከታተላችሁ አመሰግናለሁ። ቪዲዮውን አይታችሁ ስጨርሱ ላይክ እና ሰብስክራይብ ማድረግ አትርሱ። ለጓደኞቻችሁም ሼር አድርጉላቸው። ያው ሁላችንም በደንብ መማር ስላለብን ያው እኔ እናንተ የተሻለ ሁኜ ሳይሆን የግድ ያወቁትን ለማሳወቅ ያክል ነውና እንደምትረዱኝ ተስፋ አደርጋለሁ። አመሰግናለሁ።